ኢትዮጵያዊነት ይያዘን እንጂ ትግሉ በዚህ ደረጃ ማይረዝምም ነበር ባጠረ ነበር። አዲስ አበባ ዙሪያ ነው እኮ አሁን ፋኖ እየታገለ ያለው። የአዲስ አበባ ህዝብ በዚህ አጋጣሚ ፋኖ ይመጣል እያልክ ጠብቀን እየመጣንልህ ላንጨርሰው አልጀመርነውም። አማራነት ወይም ሞት ከወደ ግንባር ይደረሰን አሁን የሰበር መረጃ ይገኛል። ጀግናው ፋኖ አዳሩን ከግንባር ድልን አብስሯል። ወልዲያ ስለመግባቱም ተደምጧል የተባለው ጀግናው ፋኖ ወልዲያ ላይ ከባድ ጀብድ ከባድ ታሪክን ጽፏል። በቅርቡ ደሴ ላይ ጠብቁን ስለመባሉ ነው የተሰማው። ጀግናው ፋኖ ወልዲያ ላይ የት ቦታ ላይ ገባ ምን ድልነሳ በሰረ እምናስደምጦት ዝርዝር መረጃ ይገኛል። በጣም ብዙ ምርኮኞችም ስለመያዛቸው ሰምቷል። የአራት ኪሎ መንግስት ወልዲያ ላይ ደቅኗቸው የነበሩት ከባባድ ድጭቆች እንዲሁም ከባባድ ታንኮችም በፋኖች ስር ስለመግባታቸውን የተሰማው የደረሱን ዝርዝር መረጃዎች አሉ እናስደምጣቸዋለን። በሌላኛው በኩል ጠቅላይ ሚኒስትሩም በአሁኑ ሰዓት ክልሉን ለቀው እንዲወጡ ለመከላከያ ሰራዊቱ ትእዛዝ ሊያስተላልፉ ስለመሆኑ ከድብቅና ከዘጉ ስብሰባ የደረሰን መረጃ እያመላከትን ይገኛል። በናዝሬት እንዲሁም በመዲናችን አዲስ አበባ እየተደረገ ባለው የዝግ ስብሰባ መካከልም በአሁኑ ሰዓት የአራት ኪሎ መንግስት በእግረኛ ወታደሮቹ ተስፋ ስለቆረጠ ድሮኖችን ወደ መጠቀሙም ከባባድ መሰሮችን ታንኮችን እንዲሁም ደጅቃዎችን በንጹሃን ዜጎች ላይ ለመጠቀም እየተዘጋጀ ስለመሆኑ ተሰምቷል። ምዕራባውያኑን ፈርቼ እንጂ የአማራን ህዝብ ለአንድ ሺህ ዓመት እንዳይመለስ አራት ኪሎ አካባቢ እግሩ እንዳይደርስ አድርጌም ፍርክስክሱን ለማጠፋለት ብሎ የተነሳው ቁርጠኛ አቋሙን እያሰማ የሚገኝ የአራት ኪሎ መንግስት ለአንድና ለመጨረሻ ጊዜ አፈርሰዋለሁ ብሎ እየተነሳበት ህዝባዊ ኃይል የአራት ኪሎን መንግስት ወደ ማፍረሱ እያቀነው ይገኛል። እንዲሁም ጀግናው ፋኖ ከወደ ግንባር በአሁኑ ላይ በደረሰን ሰበር መረጃ ሌትላር ጀነራል መለሰ ቸርነት የተባለ አንድ ከፍተኛ አዛዥ በጎጃም አካባቢ በአሁኑ ሰዓት በፋኖ ተከቦ እንዳለና በህይወት እንዳይወጣ ፋኖ ከባድ ርብርብ እያደረገ ስለመሆኑ ተሰምቷል። በጎጃም ምን ተፈጠረ? ጀግናው ፋኖስ አዳሩን ከግንባር ምን ድሎችን አበሰረ? የደረሱን ሰበር የድል መረጃዎች ይገኛሉ። ከጎንደር ከባህር ዳር ፋኖ ሰብሮ ከገባባት ከወልዲያ እንዲሁም ጀነራሉ ከተከበበባት ጎጃም እንዲሁም ከምዕራባውያኑና ከአራት ኪሎ መንግስት ቀጠል አድርጎም ከጀግናውና ከክንደ ነበልባሉ ፋኖ የደረሱን አሁን የሰበር የድል መረጃዎች ይገኛሉ። ሁላችሁም ያን ቪዲዮ ላይክ በማድረግ ከንጹሃኑና ከጭቁኑ ከአማራ ህዝብ ጎን ቁሙ። ያንን ቻናልም ሰብስክራይብ አድርጋችሁ የደወል ምልክቷን በመጫን በየለቱ አሁን የሰበር መረጃዎችን ያገኙ። በኮሜንት ላይም ድል ለፋኖ በተለይ ጭቁኑ የአማራ ህዝብ ፋኖ እያሸንፋል እያላችሁ መልካም ምኞታችሁን አሊያም ሀሳብ አስተያየታችሁን በኮሜንት ላይ አስፍሮም። እንዲሁም ጀግናው ፋኖ በሀገር ውስጥ ያለው ነፍሱን መሳሪያውን አንጠልጥሎ እየሰጠ ይገኛል። ለሀገሩም እየሞተ ይገኛል፣ እየተዋደቀ ይገኛል። በምዕራባውያኑ የምትገኙ ሁላችሁም ከፋኖ ጎን ቁሙ። መሳሪያ የመድኃኒት እንዲሁም የመሳሰሉ የሚያሰሉትን መሰረታዊ አገልግሎቶች ለፋኖ አሟሉ፣ ፋኖን አራት ኪሎ አስገቡት እንላለን። በኮሜንት ላይ የሚገኘው ሊንክ በመጫን ከፋኖ ጎን በገንዘብ ድጋፍ ቁሙም። ፋኖን በአንድ ስንዘራ ሁለት እርምጃ አራምዱት እንላችኋለን። እስከ ቪዲዮ ፍጻሜ ድረስ ማብራችሁን ሆኖም በቀጥታ ወደ መረጃው የሰፈራችሁት ቁና የሰፈርላችኋል ብሏ ከቀና በፊት መግለጫውን ያወጣው ጀግናውና ርካው መሬ ወዳጆ በዛሬው ዕለትም በድጋሚ እያወጣው ሰበር መግለጫ ይገኛል። መሬ ወዳጆ ለአራት ኪሎ መንግስት ዋ ሲል ከባድ ማስጠንቀቂያን አውጥቷል። ዋ ብሎ የጀመረው ማስጠቀቀም ለመሬ ወዳጆ ቀለል ቢልም ለአራት ኪሎ መንግስት ራስ ምታትም ቁርጥማትም ሆኖበታል። ሬም ጠቅላይ ሚኒስትሩ የሚያደርጉት ጠፍቷቸዋል። ባለስልጣናቱን እየሻሩ እየሾሙ ይገኛሉ። ከባለስልጣናቱ መካከልም ከፋኖ ጎን ትቆማላችሁ፣ ከሸኔ ጎን ትቆማላችሁ በሚል ከኦሮሚያም ከአማራ ክልልም የብልጽግና አመራሮች መካከል እየመነጠረ እየለቀመ እየወጣ ወደ እስር ቤት እየቀረቀራቸው ስለመሆኑ ተሰምቷል። ዛሬም አፈናውና ግድያው እንደቀጠለ ነው። ናዝሬት ስብሰባ እየተካሄደ በመሆኑ ምክንያቱም ንጹሃኖች እየታፈኑ ስለመሆኑ ተሰምቷል። እንፈቱን መቀበል ያቃተው የአራት ኪሎ መንግስት በፓርላማ ውስጥ እንዲህ ሲል ስለመናገሩም ተደምጧል ነው የተባለው። በአሁኑ ሰዓት የአማራን ህዝብ ለአንድ ሺህ ዓመት ለመስበር ተዘጋጅተናል። ሁላችንም ቁርጠኛ አቋማችንን ማሰማት አለብን። እኛ መሀል ተሰግስጎ የገባ አካል ካለም ሙሉ በሙሉ መንጥረን እናጠፋዋለን። የአማራ ህዝብ ለአንድ ሺህ ዓመት መሀል አዲስ አበባ እግሩ እንዳይደርስ አድርገን ነው የምንሰብረው። አራት ኪሎን በአይኑ አይደለም በህልሞ እንዳይመለከታት አድርገን ለአንድ ሺህ ዓመት እንሰብረዋለን ብሎ የተነሳው የአራት ኪሎ መንግስት በዛሬው ዕለት በፓርላማዎች ውስጥ ይህንን ቢናገርም ከሰዓታት በኋላ ግን ጀግናው ፋኖ ወልዲያን ተቆጣጥሮ ልክ አስገብቶታል ነው የተባለው። ፋኖ ወልዲያ ገብቷል። ሙሉ በሙሉ ወልዲያን ባይቆጣጠርም ስታዲየሙ አካባቢ ላይ ጀግናው ፋኖ ሙሉ በሙሉ በእጁ ስለማስገባት ተሰምቷል። ወልዲያ አብዛኛው ቦታ ከ75% በላይ የሚሆነው በፋኖ ቁጥጥር ስር ስለመሆኑ ተሰምቷል። ቀጣይ ደግሞ ደሴ ነች እየተባለም ይገኛል። ጀግናው ፋኖ እየገሰገሰ ነው። የአራት ኪሎ መንግስት እግረኛ ወታደርም ወደ ኋላ እየሸሸ ይገኛል። የቆፈሩት ምሽግ በፋኖ እጅ ስር ገብቷል። ፋኖ በጣም ብዙ ምሽጎችን አዳሩን ስለመፈቀናቀሉና ስለመደምሰሱ መረጃዎች
يوت إيجان يالوم ديجك أوش تانكوج عنديهم كباب بار مسروج بفانو جسر بدك غامي إيجابي إيجان يالو نتبالوم ساري والديالي كباب بار تانكوج عنديهم كامس بلي ميونو ديجك أوش بفانو جسر غابتوال يراتي كيلو من قستق رينيو تادروج مسارات چون تلو إيجا فرطاتو يوت إيجان يالوم وطاري لنس والي جو چو ترافيا لاتشوم يراتي كيلو من قستق رينيو تادروج لفانو إجي يساتو إيجان يالوم فانوم اند اند جغناتو آگيم رينيو تادروج بمي ماركو بغزيم سباوي مبتاچون يت أبقام أيانو راچو يغنيال نتبالوم ريم غمبار ليفانو كباد دلن اسمز غبال كباب بار مسروچن ديج قوچن كمكوتا ترون باشاگر كمتو اسران دبلاي اميونو مركونيوچن بجو بزارو لت اس كبتوال نتبالوم مركونيوچو يتازو ببوتام بواننين نت قوبو لي انديون بزيو بول ديا كابي لي سيون يتماركو تو مركونيوچم بمينا گرو بتنا بميت ايقو بغزيم انيام غمبار لي بالن بسعاد فانون هيدونا تواغم منمينت نگر يلم كتما مولو بادونم فانو ميبال يلم اندو لدرجينا چم تفات افا كادر رغا چوبوالم وربوتا چوب تمبل سالا چوم شالقا انديوم كورنيل تونا لا چوب ميل كبار تنسي كبار تسفم انديوم باس ترقت مولتون بهلم قشت اچقاون لكاون على گمبار درس گمبار لاي سنمطا گني تملكتنم فانو يتبال اند دوري هايل سايخون حزب هايل نياگينم حزب هايلو تگلبطبن يالون وتادروچ مولو بمولو تدمسسوم امراروچاچن گمبار لاي وتم راساچون سياطفون بايناچن تملكتنال كازي سوورن بلو راسون ياطفا كورنيل سلامانوروم አግረኛው ታድሮቹና መርኮኞቹ ገልጸዋል የተባለው መርኮኞቹ ቀጠል አድርጎም ግንባር ላይ ሰነመጣ ግን የተመለከት ነው ሌላ ነው አኛም ፋኖ መብረቅ የጥቃት ሲከፍት ንጹሃን ዜጎች እንዳይሞቱ ብለን መሳሪያዎቻችንን ለህዝብ ሰጥተን እዚያውኑ እጃችንን ሰጥተናል ኖም ሰባይ መብታችንን አስከብሮልናል ሲሉ ነው 4 ኪሎ መንግስት መርኮኞች የተናገሩት አንደኛውማ እንዲህ ሲል ተናግሯል የተባለው ምናለ መሳሪያ በሰጣችሁኝና እናንተ ጋር ወደ ኋላ ዞሬም ሲደበድበኝ የነበረው ሄድ ግንባር ድረስ ወጣ ሄድ ታገል ሄድ ግደል ሄድ እረድ ሲለኝ የነበረው ኮሎኔል ምናለ ከዚህ ወደ ላይ በሽኛውት ለአንድና ለመጨረሻ ጊዜ እሱን በገድል መንፈሳዊ እርካቴ ይለያል ሲል ነው የሆመርኮኛ የተናገረው የተባለው ዛሬም በግዳጅ እግረኛው ታድሮቹ ግንባር ላይ እየተላኩ ይገኛሉ አላማ የሌለው የራስ ኪሎ መንግስት እግረኛው ታድርም ዛሬም ግንባር ላይ መጥቶ መግደል መድፈር እንዲሁም በአሰቃቂ ሁኔታ ንጹሃንን መግደል የለተለት ስራው አድርጎታል የተባለው ከእግረኛው ታድሮቹ መካከለም ንጹሃን ሲገደሉ ህዝቦች ሲሞቱ እሚሰቀጥጠውና ሁነት ለህዝቡና ለሀገሩ የቆመ የሀገር ወታደርም አቅጣጫ ቀይሮም ከሙሉ መሳሪያው ከሙሉ ታድሮቹ ጋር ፋኖን እየተከላከለ ይገኛል የራስ ኪሎ መንግስት በግረኛው ታድሮቹ ተስፋ እየቆረጠ ነው ምንም ያከለ የአማራ ክልል ውስጥ የተወለዱ የመከላከያ ሰራዊቶችን ወደ እስር ቤት እየወሰደ ከሌሎች ቦታዎችም የሚመጡትን ወደ አማራ ክልል ቢልካቸው እዚያ ሲደርሱ ግን እኚው ጀግና ወጣቶች አቅጣጫቸውን ቀይሮ ፋኖ ጋር እየገቡ ዛሬም ድልን እየተጎናጸፉ ይገኛሉ የተባለው በተለያዩ ግንባሮች ላይ ውጊያዎች በዛሬው ለቀጥሏል ቆቦ ላይ ጀግናው ፋኖ የራስ ኪሎ መንግስት ገስግሶ ሲመጣበት ቀና በፊት ራሱ የራስ ኪሎ መንግስት እግረኛው ታድር ቆፍሮት የነበረው ምሽጉስ በመግባት ሙሉ በሙሉ ደምስሷቸዋል ወደ ኋላ መልሷቸዋል ለተባለው ቆቦ ቀጥል አድርጎ ጀግናው ፋኖ ወልዲያን ይቆጣጥራታል ተብሎ በትላንትናው ለበጣቱ በሶሻል ሚዲያዎች ላይ ሲወራ ቆይቷል እንደተባለው ማልቀረም ጀግናው ፋኖ ወልዲያ ገብቷል በአሁኑ ሰዓት ስቴዲየም እንዲሁም 75% በላይ እምትሆኗል የወልዲያን ከተማ በእጁ አስገብቷታል ለተባለው በዛሬው ለት እስከ 8 ሰዓት ድረስም ጀግናው ፋኖ ከተማቷን ሙሉ በሙሉ በእጁ አስገባታል በቦታው ከባደልንም ይጎናጽፋል ለተባለው ነዋሪዎች ጀግናው ፋኖ ወደዚህ ስፍራ ወደነኛ ካቤ ሲገባ ከባድ አቀባበል ያደረገለት እንደሆነና በተክሶች ከተማው እንደተሞላች ፋኖ መጣለን ብሎ ንጹሃን ዜጋው አባቶች እናቶች ሳይቀሩ መንገድ ላይ ወጥተው ሲጨፍሩ ስለመቆየታቸውና መሳሪያዎቻቸውን ዝናሮቻቸውን ይዘው የራስ ኪሎን መንግስት እግረኛው ታደር ለአንድና ለመጨረሻ ጊዜ ለመጋፈጥ ህዝቡ ኃይል ፋኖን ተቀላቅሏል የተባለው በአሁኑ ሰዓት ፋኖ መታደሮቹ በስተውበታል የመሳሪያ ጥረት ምንም ያክል ጀግናው ፋኖ ጋር ቢቆምም ፋኖ በግንባር ነፍሱ ሲሰጥ በመራባውያኑ የሚገኙ ኢትዮጵያ ያንም ገንዘብ ድጋፍ ከፋኖ ጎን መቆም እንዳለባቸው ነው መረጃዎች እየተሰሙ የሚገኙት በመራባውያኑ በመላው ዓለም የምትገኙላችሁም ኢትዮጵያውያን ፋኖ በግንባር ነፍሱ ሲሰጥ ከንጹሃኑ ደምደሚ ነው የምትሉም ሁላችሁም በገንዘብ ድጋፍ ከፋኖ ጎን ቆሙ እንላለን በኮሜንት ላይ ያስቀምጥንላችሁ ሊንክ በመንካት አሁን ነው ከፋኖ ጎን ቆሙ ለንላችሁ በሏቸው እንላለን ወደ ሌላኛው መረጃችን ስንገባ በግንባር በዛሬው ዕለት አንድ ሌተናል ጀነራል ስለመከበቡ ተሰምቷል ሰውየውም የተከበበው በጎጃም አካባቢ ላይ ጀግናው ፋኖ ባደረገው መብረቅ የጥቃት መሃል ላይ ቀርቶ ሲሆን ጀግናው ፋኖም ሌተናል ጀነራሉም በህይወት እንዲገኝ ከባድ ተጋድሎን እያደረገ ስለመሆኑ ተሰምቷል ሌተናል ጀነራል መለሰ ቸርነት የተባለው የሁድ የአራት ኪሎ መንግስት ከፍተኛ አመራር ንጹሃኖችን ሲያስገድል የቆየ ሰው ስለመሆኑ ከቦታው መረጃዎች እየወጡ ይገኛሉ ፋኖም ከባድ ርብርብ እያደረገ ነው ለአንድና ለመጨረሻ ጊዜም እጁ ሊያስገባው ቆርጠኛ ቆሙን አሰምቷል በቅርቡም በእጁ ያስገባዋል ይጠቀልሏልም የተባለው ፋኖ በዛሬው ዕለት ገስግሶ ተነስቷል በተለያዩ ግንባሮች ላይ ከባድ ውጊያንም እያደረገ ይገኛል ባልተጠበቀ ሁኔታ የራስ ኪሎን መንግስት አከርካሪውን ሰብሮ
ተናግሮታል ወገቡንም ብሎ አስተኝቶታል ጥንቅላቱን ፈርከሰን መሸኘት ብቻ ነው ይያለም 4 ኪሎን መንግስት እጅ ያሰጠ ይገኛል 4 ኪሎ መንግስትም እጅ እየሰጠ ይገኛል ለተባለው ክብራን አርማጮቻችን ለረቱ ይዘንላችሁ የመጣ ነው አሁን የሰበር መረጃዎችን ይመስላሉ ሁላችሁም የነን ቪዲዮ ላይክ በማድረግ ከንጾና ከጭቁኑ ካማራስ በጎን ቁሙ የነን ቻናልም ሰብስክራይብ አርጋችሁ ዶል ምልክቱን በመጫን በየለቱ አሁን የሰበር መረጃዎችን ያገኙ ኮሜንት ላይም ድልፋን ነው በተለጨቁኑ ያማራስ ፋኖ ያሸንፋል ይያላችሁ መልካም ምኞታችሁን ያላማ ሐሳብ አስተታችሁን አስፍሩም እስከ ቪዲዮ ፍጻሜ ድረስ አብራችሁን ስለሆናችሁ ከልብ እናመሰግናለን።